ሰላም ሰላም እንዴት ናችሁ ሄራ ነኝ እንኳን ወደ ላይ በሰላም መጣችሁ ዛሬም በሌላ ቪዲዮ ተመልሻለሁ ዛሬ ስለ ተልባ ጥቅሞች እናወራለን ተልባ በሰው ልጅ የማዕድ ገበታ ላይ ለበርካታ ሺህ አመታት ይታወቃል የህክምና አባት የሆነው ሂፖክራተስም ከክርስቶስ ልደት በፊት በ 50 ተልባን ለሆድ ህመም ማስታገሻነት ይጠቀም ነበረ በስምንተኛውም ክፍለ ዘመን ንጉስ ቻርለማኝ ህዝቡ ተልባን እንዲጠቀም ስለፈለገ ጥቅሙን ተረድቶ ህጎችንና ደንቦችን አውጥቶ ነበር ዘመናዊ ሳይንስም ተልባ ብዙ የጤና ጠቀሜታዎች እንዳሉ ማረጋገጫ ይሰጠናል በጤና ማዕሰር የበለጸገው ተልባ እንደ ማንጋኒዝ ታያሚን ና ማግኒዚየምን የያዘ ና በኦሜጋ ስሪ የበለጸገ ገንቢ ምግብ ነው ጸጉራችንና ቆዳችንን ውበት ከማላበሱም በተጨማሪ ለምግብ መፈጨት ካንሰርን ለመከላከል ና የሆርሞን መዛባትን ለማስተካከል እንደሚረዳ ጥናቶች ይጠቁማሉ በተለያየ መንገድ ልንጠቀመው እንችላለን ፍትፍት ስንሰራ ልንከተው እንችላለን ወይም ጁስ ውስጥ አብረን ልንጨምረው እንችላለን ዳቦ ኬክ ወይም ደግሞ ኩኪስ ላይም አብረን በመጨመር ልንጠቀመው እንችላለን አጥሚትም የምንጠቀም ከሆነ አብረን አስፈጭተን ወይም ዱቄቱን አብረን በጥብጠን በዛ መልኩ ልንወስደው እንችላለን አንደኛው ጥቅሙ ተልባ ኮሌስትሮልን መከላከል መቻሉ ነው ተልባን መመገብ በተለይም በየእለቱ ማለት ነው የኮሌስትሮል መጠንን ይቀንሳል መጥፎ የሚባለውን የኮሌስትሮል አይነት ማለት ነው ኤልዲኤል የተባለውን ብዙ ጥናቶችም ይህንን ያረጋግጣሉ በውስጡ ባሉት ከፍተኛ የአሰር መጠን የተነሳ ተልባ አንጀት ላይ ያሉ አላስፈላጊ ቆሻሻዎችን ያስወግዳል እንዲሁም ሰውነታችን ውስጥ ያሉትንም ጮማዎች ወይንም ስቦች ያቃልጥልናል በዚህም የተነሳ ሆድ አካባቢ ያለን ስብ በማቅለጥ ቦርጭን እንድንቀንስ የማድረግ ችሎታ አለው ተልባን ከተመገብ ነው በኋላ ለረጅም ሰዓታት የጥጋብ ስሜት እንደተሰማን እንድንቆይ በማድረግ ቶሎ እንዳይርበን ያደርጋል ስለዚህም የክብደታችንን ለመቆጣጠር ልንጠቀመው እንችላለን ሁለተኛው ጥቅሙ ደግሞ ተልባ የስኳር በሽታን መከላከሉ ነው የስነ ምግብ ባለሙያዎች የስኳር በሽተኞች ተልባን በየዕለቱ እንዲመገቡ ይመክራሉ በውስጡ የያዛቸው ኦሜጋ ስሪ ፋት እና ፋይበር ስኳርን በመዋጋት በኩል ከፍተኛ አስተዋጽኦ ስላላቸው ማለት ነው በቶሮንቶ ዩኒቨርስቲ የተካሄደ ጥናት ላይ ተሳትፈው ከተልባ የተሰራ ዳቦ እንዲበሉ የተደረጉ የስኳር ህመምተኞች ነበሩ ና የደም ስኳር መጠናቸው ዳቦውን ከመብላታቸው በፊት ከነበረበት በ28 ፐርሰንት ቀንሶ ተገኝቷል በተቃራኒ ደግሞ ከስንዴ ዳቦ ብቻ የተሰራ እንዲበሉ የተደረጉ ሌሎች ግሩፖች ነበሩ እነሱ ላይ ግን ምንም አይነት ለውጥ ሳይገኝ ቀርቷል ተልባ የተወሰኑ አይነት ካንሰሮችንም ይከላከላል ሊግናን የተሰኘ ንጥረ ነገር በተልባ ውስጥ በከፍተኛ መጠን አለ ከሌሎች ተክሎች በስምንት መቶ ጊዜ እጥፍ በሆነ መልኩ በተልባ ውስጥ አለ ሊግናን ይሄ ንጥረ ነገር በተፈጥሮ የሆነ ካንሰርን የመከላከል ችሎታ ያለው ውህዶችን የያዘ ነው የአሜሪካ የብሔራዊ ካንሰር ኢንስቲትዩት ልዩ ትኩረት ሊሰጣቸው ይገባል ብሎ የዘረዘራቸው ምግቦች አሉ ና ከነዛ ምግቦች ውስጥ አንደኛው ተልባ ነው የያዘው ከፍተኛ ፋይበር ተልባ ማለት ነው በኮለን ካንሰር ወይም ትልቁ አንጀት ካንሰር የመጠቃት እድላችን ዝቅ እንዲል ያደርጋል አንድ ጥናት እንደሁም በፋይበር የበለጸጉ ምግቦችን መመገብ በኮለን ካንሰር የመያዝ እድልን ይቀንሳል የሚል ዘገባ አውጥቶ ነበር ተልባ በፋይበር በሊግናን አልፋኒኖኔሊክ አሲድ የተባሉ ንጥረ ነገሮች በእነዚህ የበለጸገ በመሆኑ የትልቁ አንጀት ካንሰር ወይም የኮሎን ካንሰርን እና የጡት ካንሰርን ይከላከልልናል ከዚህ በተጨማሪ እንደሁም አንዳንድ ጥናቶች የፕሮስቴት ካንሰርንም እንደሚከላከል ተልባ ይጠቁማሉ ሌላው ጥቅሙ ደግሞ የተልባ የሆድ እርቀትን ማስታገሱ ነው በውስጡ ሶሉብል ና ኢንሶሉብል የሚባሉ የፋይበር አይነቶች አሉ በተልባ ውስጥ በቀን አንድ ሰው ሰላ0 ግራም ፋይበር ያስፈልገዋል ስለዚህ ተልባን ብንጠቀም እነዚህን ሁለቱን የፋይበር አይነቶች ማግኘት እንችላለን እንዲሁም ተልባ በውስጡ በያዞ ከፍተኛ የኢንሶሉብል ፋይበር የተነሳ የቦል ሙቭመንት ወይም የሆድ እንቅስቃሴ አችን ጤናማ እንዲሆን ያደርጋል ፋይበር ደግሞ ሰውነታችንን በቂ ውሃ እንዲይዝ የመርዳት ችሎታ አለው በርካታ ጥናቶች ተልባ የልብ በሽታን በመዋጋት ረገድ የራሱን አስተዋጽኦ እንደሚያደርግ ይገልጻሉ ከልብ በሽታ በተጨማሪ ደግሞ የደም መርጋትንም በመከላከል የልብ ድካምና ህመሞቹንም ይከላከልልናል ሌላ የተልባ ጥቅም ደግሞ በከፍተኛ የሆነ የደም ግፊት ላለባቸው ሰዎች ይረዳል የደም ግፊታቸው ዝቅ እንዲል በማድረግ ከዛ በተጨማሪም ደግሞ ለስትሮክ የመጋለጥ እድላቸውን በጣም ይቀንሳል እስከ 10% ይቀንሳል በዛም የተነሳ የልብ ችግርም እንዳይገጥማቸው ያደርጋል ተልባ ያለባቸውን ምግቦች በየዕለቱ አዘውትረን የምንመገብ ከሆነ የበሽታ መከላከል አቅማችን ይዳብራል እንዲሁም ሰውነታችን በባክቴሪያ ና በቫይረሶች እንዳይጠቃ ያደርገዋል በተልባ ውስጥ የሚገኙት ሊግናን ና አልፋሊኖሊሊክ አሲድ የሚባሉት ሁለቱ የበሽታ የመከላከል አቅማችንን ከፍ በማድረግ የኢሚዩን ሴሎቻችንን ጤነኛና ና ጠንካራ እንዲሆኑ በማድረግ ሰውነታችን በቀላሉ በበሽታ እንዳይጠቃ ና ጤንነታችን እንዲጠበቅ ያደርጋሉ በተጨማሪም የወር አበባ ውደትን ያስተካክላል በማረጥ ጊዜ ያለ ህመምንም ይቀንሳል የሆድ መነፋትና ቁርጠት ለሚያስቸግረን ደግሞ ይህንንም ስሜት ይቀንስልናል ቁርጥማት ወይም ያጥንት መገጣጠሚያ ችግሮችንም ያስታግዛል በኦሜጋ ስሪ የበለጸገ በመሆኑ የተነሳም ነጭ የደም ሴል በሰውነታችን ውስጥ በብዛት እንዲመረት በማድረግ ሰውነታችን በበሽታ በቀላሉ እንዳይጣካ ያደርግልናል ለዛሬ ስለ ተልባ ጥቅሞች ያስኮላችሁ የነበረ በሚቀጥለው ቪዲዮ እስክንገናኝ መልካም ሳምንት ይሆንላችሁ ሰላም ሁኑ